የነገው የበርሊን ማራቶን በጉጉት እየተጠበቀ ነው። ኢትዮጵያውያን ወንዶች ከማይደፈረው አትሌት ጋር ይፋጠጣሉ። ሴት አትሌቶቻችንም እየተጠበቁ ነው። እነማን ናቸው? በአትሌቲክሱ ዘርፍ ምን ታሪክ አላቸው? የቀድሞው መከላከያ ያሁኑ መቻል እግር ኳስ ክለብ እሁድ ከጊዮርጊስ ጋር ባለው የዋንጫ ጨዋታ አልሳተፍም ሲል አስጠንቅቋል። ማስጠንቀቂያው ምንድነው? በዝርዝር ይዘነዋል። አቡበከር ወደ ኢትዮጵያ መጥቶ የታደመበት ጨዋታ ድራማ በሚመስል መልኩ ተጠናቋል። ድንቅ የእግር ኳስ ጥበበኛው አቡበከር ከጨዋታው በኋላ አስተያየቱን ሰጥቷል። ይህንንም እንነግራቸዋለን። በደማቅ ሁኔታ በስድስት ክለቦች መካከል ሲደረግ የነበረው ውድድር ዛሬ የደረጃና የዋንጫ ጨዋታዎች ተከናውነውበት ፍጻሜውን ያገኛል። እነማን ለዋንጫ እነማን ለደረጃ ይጫወታሉ? ወደ ዝርዝሩ እናልፋለን። አድዋ ሚዲያዎች ነን። ላይክ፣ ሼር፣ ሰብስክራይብ በማድረግ የኢትዮጵያ እግር ኳስና አትሌቲክስ መረጃዎችን እንድታገኙ በዚህ አጋጣሚ እንጋብዛለን። ኬንያዊው አስገራሚ ድንቅ አትሌት በዓለም ታሪክ ምድር ከተፈጠረች ሩጫ ከተመዘገበ ጀምሮ በማራቶን የታየ ግሩም አትሌት ነው። አትሌቱ ከዓለም አራት የማራቶን ታሪክ ምርጥ ሰዓቶች ሶስቱ በስሙ የተመዘገቡ ናቸው። ኢትዮጵያዊ ቀነኒሳ በቀለ ብቻ በኪፕቾጌ መካከል የገባ የዓለማችን ብቸኛው አትሌት ነው። ነገ በ2006 እና በ2009 መካከል አራት ተከታታይ የበርሊን ማራቶንን ያሸነፈው ታላቁን ኃይለ ገብረስላሴን ለመቀላቀል አራት የበርሊን ማራቶንን በማሸነፍ ሁለተኛው ሰው ለመሆን እየሞከረ ነው። ኬንያዊ ኪፕቾጌ በዓለም የማራቶን ፈጣን ሰዓት ታሪክ አንደኛው ይህ አትሌት ነው። የገባበት ሰዓት ደግሞ 2 ሰዓት ከ01 ደቂቃ ከ39 ሴኮንድ ሲሆን ቦታው በርሊን፣ ጊዜው ደግሞ በ2018 ነው። የሀገራችን አቦ ሸማኔው አትሌት ቀነኒሳ በቀለ ደግሞ 2 ሰዓት ከ01 ደቂቃ ከ41 ሴኮንድ የገባ ሲሆን ቦታው ለንደን በወቅቱ ከአንድ ዓመት በኋላ በ2019 ነበረ። ኪፕቾጌ እሁድ በበርሊን ማራቶን ይሮጣል። አሁን ዓለም እየጠበቀ ያለው ከማን ጋር ይፎካከራል ሳይሆን የራሱን ሪከርድ ራሱ ይሰብራል የሚለውን ነው። በእርግጥ ከኛም ሀገር ጎበዝ አትሌቶች ይሳተፋሉ፣ ሊቀድሙት እንደሚችሉም ይጠበቃል። ኪፕቾጌን ይቀድመዋል ተብሎ የሚጠበቀው ኢትዮጵያዊ አትሌት ጉዩ አዶላ ነው። ኢትዮጵያዊ ጉዩ አዶላ በበርሊን ባለፈው የውድድር ዓመት 2 ሰዓት ከ05 ደቂቃ ከ45 ሴኮንድ በሆነ ሰዓት አሸንፏል። ከጉዳት ጋር ከታገለ በኋላ የመጀመሪያውን ትልቅ ድል ማስመዝገብ ችሏል። ልክ እንደ ኪፕቾጌ ሁሉ ጉዩም እጅግ በጣም ፈጣን ነው። እናም በዚህ ውድድር ለማሸነፍ ምን እንደሚያስፈልግ ያውቃል እየተባለ ነው። የአውሮፓውያን አቆጣጠር በ2017 ዓ.ም በዚህ ኮርስ በታሪክ ፈጣኑን የማራቶን ውድድር 2 ሰዓት ከ03 ደቂቃ ከ46 ሴኮንድ በሆነ ሰዓት ሮጦ አሸንፏል። ከዚያን ጊዜ ጀምሮ ግን በዚህ ውድድር አልሮጠም በጉዳት ምክንያት። ይህንን ውድድር ሌላ ሰው ነገ የሚያሸንፍ ከሆነ ታምር ይፈጠራል፣ ወይም ሁለቱም ኪፕቾጌና ዶላ ፈዘዋል ማለት ነው ይላል የካናዲያን ራኒንግ ዘገባ። በውድድሩ የሁለት ጊዜ ኦሎምፒክ አሸናፊው የርቀቱ ክብረ ወሰን ባለቤት ኤሉድ ኪፕቾጌ እንደገና ክብረ ወሰኑን ያሻሽላል ተብሎ ይታሰባል። የአትሌቲክስ ዘርፍ ላይ ትኩረቱን አድርጎ የሚሰራ አንድ የድረገጽ ባለቤት ከኪፕቾጌ ብዙዎች ሊማሩ ይገባል፣ በኔ አረዳድ እርሱ ድንቅ ነው፣ ቢዝነስን መስራት መቼም ይደርሳል፣ ታሪክ ይበልጣል ያለ ይመስለኛል። በሩጫ ስፖርት ላይ ታሪክ ለመስራት ጊዜና ወቅት ስላለው ጊዜና ወቅቱን አውቆ መጠቀም ብልጠት ነው። ኪፕቾጌም በጉብዝና የወቅት በእድሜ ልጠቀም ታሪክ ልስራ ያለ ይመስለኛል። ልባሙ ሰው ቢዝነስ ይደርሳል፣ ቢዝነስ ከጀመርኩ አእምሮዬ በቢዝነስ አስተሳሰብ ስለሚያዝ ሩጫው እንዳሮጥ ስለሚያዘናጋኝ ቢዝነስ ከሰራሁም በተወካይ ያለና ራሱ ለሩጫ አሳልፎ የሰጠው ሰው ነው። ለዚህም ነው ብዙዎች ሩጫ በቃ ባሉበት ሰዓት እሱ በዚህ እድሜው በኦሎምፒክ ያሸንፋል፣ ታሪክ ያጽፋል፣ ታሪክ ይሰራል፣ ለሪከርድ ይሮጣል፣ ሪከርድ ይሰብራል፣ በሩጫው ከፍተኛ ቢዝነስ ይሰራል፣ ውሎ ክብሩ ሁሉ ነገሩ በዓለም በትልልቅ ቦታ ነው ሲል ሀሳቡን ገልጿል። ከኢትዮጵያዊ ጉዮና ከኪፕቾጌ ጋር ይፎካከራል ተብሎ የሚጠበቀው ሌላው አትሌት ኤርትራዊ ግርማይ ገብረስላሴ ነው። ግርማይ በ2018 በዓለም ሻምፒዮናና በቤጂንግ እንዲሁም በኒውዮርክ ማራቶን በ2016 ደግሞ በሪዮ ኦሎምፒክ ተሳትፏል። በእርግጥ አዶላና ኪፕቾጌ ጋር ለመራመድ ፍጥነቱ ላይኖር ይችላል ተብሎ ይጠበቃል። ከኢትዮጵያ በኩል ሌሎች ተሳታፊ አትሌቶች ደጀን ደበላ ነው። ከዚህ በፊት 2 ሰዓት ከ05 ደቂቃ ከ46 ሴኮንድ ምርጥ ሰዓቱ ነው። አሸናፊ ሞገስ ደግሞ 2 ሰዓት ከ06 ደቂቃ ከ12 ሴኮንድ የገባበት ሰዓት ነው። ታዱ አባተ
ሁለት ሰዓት ከ06 ደቂቃ ከ13 ሴኮንድ ምርጥ ሰዓት ያስመዘገበው ሰው አውሬ ሳተፋል። ሌላኛው ልመነህ ጌታቸው 2 ሰዓት ከ06 ደቂቃ ከ47 የሆነ ሴኮንድ አለው። እነዚህ አትሌቶች ከኪፕቾጌ ጋር አንገት ለአንገት ይተናነቃሉ ተብሎ ይጠበቃል። በበርሊን ማራቶን በነገው ተጠባቂ ውድድር ሴት አትሌቶች ሳተፋሉ። በኢትዮጵያ ውስጥ ከሴቶች ጥሩ ሰዓት ያላት ጎቶሚ ሾኔ ነች። 2 ሰዓት ከ20 ደቂቃ ከ11 ሴኮንድ የሆነ ምርጥ ሰዓት አላት። ወርቅነሽ ኢዲሳ 2 ሰዓት ከ20 ደቂቃ ከ24 ሴኮንድ የሆነ ጊዜ አላት። ሲሳይ ጎላ 2 ሰዓት ከ20 ደቂቃ ከ50 ሴኮንድ የሆነ ሰዓት አስመዝግባለች። ትግስት አምባቸው 2 ሰዓት ከ22 ደቂቃ ከ24 ሴኮንድ የሆነ ሰዓት አላት። በቀለች ጉደታ 2 ሰዓት ከ22 ደቂቃ ከ56 ሴኮንድ፣ መሰረት በለጠ 2 ሰዓት ከ24 ደቂቃ ከ25 ሴኮንድ፣ ንግስት ሀፍቱ እንዲሁም በኢትዮጵያ ከሴቶች የማራቶን ዘርፍ የሚፋለሙ ኢትዮጵያውያን አትሌቶች ናቸው። ድል ለኢትዮጵያን አትሌቶች እንዲሆን አድዋ ሚዲያ ይመኛል። ወደ ሌላኛው መረጃ እንለፍ። መቻል አመራሮቹ አቅጣጫ እስከሚያስተላልፉልንና ውሳኔ እስከምናገኝ ድረስ በፍጻሜው ጨዋታ አንሳተፍም ሲል ቅሬታውን ገልጿል። በአዲስ አበባ ከተማ ዋንጫ ውድድር ለፍጻሜ የደረሰው የቀድሞ መከላከያ እግር ኳስ ክለብ የአሁኑ መቻል ቅሬታውን በመዲናችን አዲስ አበባ በደማቅ ሁኔታ እየተከናወነ በሚገኘው 16ኛው የከተማ ዋንጫ ውድድር ገልጿል። ትናንትና የግማሽ ፍጻሜ ጨዋታውን አከናውኗል። መቻልና ቅዱስ ጊዮርጊስም ተጋጣሚዎቻቸውን አሸንፈው ለፍጻሜ ማለፋቸው ተረጋግጧል። ሞቅ ባለ ደጋፊዎች ድባብ ታጅቦ የተደረገው የቅዱስ ጊዮርጊስና ኢትዮጵያ ቡና ጨዋታ ከመጀመሩ በፊት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ለሁለቱ ክለቦች 10 ሚሊዮን ብር ስጦታ አበርክተዋል። ይህ ስጦታ እናውቅና ለሁለቱ የሜድና ዩናይትድ ክለቦች ብቻ መሰጠቱን ተከትሎ ሌላኛው የከተማዋ ክለብ የሆነውና የፍጻሜ ተፋላሚው መቻል ቅር መሰኘቱን ገልጿል። የመቻል ክለብ ፕሬዝደንት የሆኑት ኮሎኔል ደረጀ መንግስቱ መቻል የአዲስ አበባ ክለብ ነው፣ ከሌሎች ቦታዎች የቀረቡልንን የተሳትፎ ጥያቄ ትተን የመዲናውን ጥያቄ አክብረን እየተሳተፍን የምንገኘው የከተማዋ ክለብ ስለሆን ነው። ይህ ሆኖ ሳለ ከተማ መስተዳድሩ ለቅዱስ ጊዮርጊስና ኢትዮጵያ ቡና ብቻ ሽልማትና እውቅና መስጠቱን አልተቀበልነውም፣ ከፍ ያለ ቅሬታን ፈጥሮብናል ብለዋል። ይህን ቅሬታ ለአዲስ አበባ እግር ኳስ ፌዴሬሽን አቅርበዋል። ኮሎኔሩ ጨምረው ቅሬታችን ለፌዴሬሽኑ ፕሬዝዳንት አሳውቀናል፣ እነርሱም ጥያቄያችን ለሚመለከተው አካል አቅርበው እንደሚመልሱልን ነግረውናል። እኛም ለመከላከያ የበላይ አመራሮቻችን ጉዳዩን እናሳውቃለን። የመከላከያ አመራሮች አቅጣጫ እስከሚያስተላልፉልንና ውሳኔውን እስከምናገኝ ድረስ በፍጻሜው ጨዋታ አንሳተፍም የሚል ጠንከር ያለ ንግግራቸውን አጋርተዋል። ቅሬታው ከተፈታ ወይም መቻል ለመጫወት ከተስማማ የዋንጫ ጨዋታ እሁድ ነገ ከቅዱስ ጊዮርጊስ ጋር በአበበ ቢቂላ ስቴዲየም ይደረጋል። በ16ኛው አዲስ አበባ ከተማ ዋንጫ ሲቲ ካፕ ግማሽ ፍጻሜ ጨዋታ በድራማዊ መልኩ ተጠናቋል። የአዲስ አበባ ሕዝብ የናፈቀውን የደርቢ ድባብ አይቷል። ጨዋታው በመደበኛው 90 ደቂቃ 1-1 በሆናቸው ውጤት በመጠናቀቁ ሁለቱም ቡድኖች ወደ መለያ ምት አምርተዋል። የአዲስ አበባ ከተማ ዋንጫ ሁለተኛ ግማሽ ፍጻሜ ጨዋታ በሙሉ ሰዓት በመለያ ምት ቅዱስ ጊዮርጊስ 4-3 በማሸነፍ ወደ ፍጻሜው ማለፍ ችሏል። ኢትዮጵያ ቡናና ቅዱስ ጊዮርጊስ 1-1 በጨዋታ በተለያዩበት ጊዜ ማለት ነው። በመደበኛ ጨዋታው አብዱል ከሪም ወርቁ 42 ደቂቃ ላይ ለኢትዮጵያ ቡና፣ ሀብታውን ገብረ እግዚአብሔር 49ኛው ደቂቃ ላይ ለቅዱስ ጊዮርጊስ ጎሎችን ማስቆጠር ችለው ነበረ። በዚህ ጨዋታ ላይ ቅዱስ ጊዮርጊስ እሁድ ከመቻል ጋር ለሚደረግ የፍጻሜ ጨዋታ ቢያልፍም መቻል መጫወት አለመጫወቱ አልተረጋገጠም። የማሚሎዲ ሰንዳውስ አጥቂ የቀድሞ ቡና ኮከብ ስቴዲየም ተገኝቶ ነበረ። ከጨዋታው በኋላ ዘ ቢገስት ኤንድ ዘ ቢዩቲፉል ፉትቦል ደርቢ ኢንካንትሪ ሸገር ደርቢ ሃፒ ቱ ስዊዚስ ቫይብ ትልቁና ውብ የእግር ኳስ ደርቢ ሸገር ደርቢ፣ ይህን ስሜትና ድባብ በማየቴ ደስተኛ ነኝ ሲል ሀሳቡን በይፋ የገጹ አጋርቷል። አቡበከር በአሁኑ ጊዜ በሀገራችን የሚገኘው በመጠነኛ ጉዳት ለሰንዳውስ እየተሰለፈ ስላልሆነ ነው። አቡኪ ለቡና በ47 ጨዋታ 36 ግብ ያስቆጠረ ጎል አዳኝ አጥቂ ተብሎ ይሞካሻል። በማሚሎዲ ሰንዳውስም ጎሎችን ማስቆጠር ችሏል፣ እጅግ ከአስደናቂ እንቅስቃሴ ጋር ማለት ነው። ነገር ግን አሁን ላይ ጉዳት ስለነበረና በባለፈው ለስፖርት ዞን ሽልማትም በእጩነት ቀርቦ ስለነበረ ወደ ኢትዮጵያ መጥቷል። የቀድሞ ክለቡ እያደረገው ባለው ጨዋታ እየተመለከተ ቆይቷል። እስከ ትናንት ድረስ በአዲስ አበባ ከተማ ዋንጫ ከቀድሞ የክለብ አጋሮቹ ጋርም ስቴዲየም ፎቶ ተነስቶ የናፈቀውን የሸገር ደርቢ ድባብ የቅዱስ ጊዮርጊስና የቡናን የድጋፍ ድባብና ጨዋታ
መከታተል ችሏል። ወደ መጨረሻው መረጃ እንለፍ። በደማቅ ሁኔታ በስድስት ክለቦች መካከል ሲደረግ የነበረው ውድድር ዛሬ ደረጃና ፍጻሜ ጨዋታዎች ተከናውነውበት ፍጻሜውን ያገኛል። የአማራ ባንክ ጣና ዋንጫ ለደረጃ የሚጫወቱት ሞደርን ጋዳፊና ድሬዳዋ ከተማ ናቸው። ቡሌ ኤፍሲና ወልቂጤ ከነማ ደግሞ ለዋንጫ ይጫወታሉ። ሁለቱም ቡሌ ኤፍሲና ሞደርን ጋዳፊ ከዩጋንዳ ተጋብዘው የመጡ ክለቦች ናቸው። በሀገራችን በውዋ ባህር ዳር ጥሩ የጨዋታ ጊዜ እያሳለፉ ይገኛል። ከነዚህ ክለቦች ውስጥ አንዱ ተጫዋች ለድሬዳዋ ከነማ ሊፈርም ጫፍ መድረሱ ይታወቃል። በርካታ ልምድ የተገኘበት ጨዋታ ነው። ይህ ጨዋታ ለማከናወን አማራ ባንክ 5 ሚሊዮን ብር እንዳወጣበት ታውቋል። ውድ የአድዋ ሚዲያ ቤተሰቦች ለዛሬ ያዝናቸው ስፖርታዊ መረጃዎች እነዚህ ናቸው። በነገ የሚኖሩ ውጤቶችንና የበርሊን ማራቶን የሚከሰተውን ክስተት እንዲሁም ሌሎች መረጃዎችን አካተን የዕለተ ሰንበት መረጃዎችን ወደ እናንተ ይዘን እንመጣለን። ቢካተት፣ ቢጨመር ወይም ቢቀነስ፣ ይህ ቢስተካከል የምትሉት ካለ ለማስተካከል ዝግጁ ነን። ላይክ፣ ሼር፣ ሰብስክራይብ በማድረግ የኢትዮጵያ የእግር ኳስና የአትሌቲክስ መረጃዎችን ከበቂ ትንታኔ ከፍጥነትና ከታሪካዊ ዳራ ጋር አገናዝበን በቻልነው መጠን ወደ እናንተ እናደርሳለን። የዛሬን አበቃው። መልካም ቅዳሜ።